DW ዜና በመጀመሪያ ዋና ዋና ዜና በጉራጌ ዞን ምስራቅ መስቃን ወረዳ ሰሜን ዲዳ ቀበሌ ትላንት ቅዳሜ ገበያ በሚሄዱ ሰዎች ላይ በተከፈተ የተኩስ ሩምታ 8 ሰዎች መገደላቸውን ቦጎት ለጉራጌ አንድነትና ፍትህ ፓርቲ ገለጸ። ፓርቲው በምስራቅ መስቃንና ማረቆ አካባቢዎች ዳግም ባገረሸው ግጭት ባለፉት 10 ቀናት ብቻ 18 ሰዎች መገደላቸውን ዛሬ እሁድ ባወጣው መግለጫ አስታውቋል። የሰዓት ላፊ ለተጣለበት የጋምቤላ ክልል አዲስ የሰላምና የጸጥታ ቢሮ ኃላፊ ተሾመ። የጋምቤላ ክልል ምክር ቤት መደበኛ ጉባኤውን ትላንት ቅዳሜ ሲያጠናቅቅ አቶ ቾልኩን የሰላምና ጸጥታ ጉዳዮች ቢሮ ኃላፊ ሆነው መሾማቸውን የክልሉ የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት አስታውቋል። የምዕራብ አፍሪካ ሀገራት መሪዎች የኒጀር ወታደሮች ስልጣን መልሰው እንዲያስረክቡ አንድ ሳምንት ሰጡ። በፖለቲካ ቀውስ የምትታመሰውን ሄቲን ለማረጋጋት የሚያስፈልገውን ዓለም አቀፍ ኃይል ለመምራት ዝግጁ መሆኗን ኬንያ አስታወቀች። ዜናው በዝርዝር በጉራጌ ዞን ምስራቅ መስቃን ወረዳ ሰሜን ዲዳ ቀበሌ ትላንት ቅዳሜ ገበያ በሚሄዱ ሰዎች ላይ በተከፈተ የተኩስ ሩምታ 8 ሰዎች መገደላቸውን ጎጎት ለጉራጌ አንድነትና ፍትህ ፓርቲ ገለጸ። ፓርቲው በምስራቅ መስቃንና ማረቆ አካባቢዎች ዳግም ባገረሸው ግጭት ባለፉት 10 ቀናት 18 ሰዎች መገደላቸውን አስታውቋል። ከሐምሌ 12 እስከ ሐምሌ 22 ባሉ ቀናት ከተገደሉት መካከል ሁለት ተማሪዎች እንደሚገኙበት የገለጸው ጎጎት ለጉራጌ አንድነትና ፍትህ ፓርቲ በብዙ ሰዎች ላይ ያካልና ንብረት ጉዳት መድረሱንም ገልጿል። በጉራጌ ዞን ስር የነበረው የቀድሞው መስቃንና ማረቆ ወረዳ ለሁለት ሲከፈል የ9 ቀበሌዎች ይገባኛል በተደጋጋሚ በፈጠረው ውዝግብ በርካታ ሰዎች ተገለዋል። ለአመታት በዘለቀ ግጭት ሲታመስ የቆየው አካባቢ በእርቅ ተረጋግቶ እንደነበር የገለጸው ጎጎት ለጉራጌ አንድነትና ፍትህ ፓርቲ ከቅርብ ሳምንታት ጀምሮ በጦር መሳሪያ የታገዙ ግድያዎች እየተበራከቱ መሆኑን አስታውቋል። ጥቃቶቹ አካባቢውን ወደ ለየለት ማህበረሰባዊ ግጭት እንዳያስገቡት ከፍተኛ ስጋት እንዳለውም ገልጿል። ጎጎት ለጉራጌ አንድነትና ፍትህ ፓርቲ ችግሩ ወደ ከፋ ደረጃ ከመድረሱ በፊት በአካባቢው በቂ ጥሪ ያለውና ገለልተኛ የጸጥታ ኃይል እንዲሰፍር ጥሪ አቅርቧል። በግጭቱ ተዋናይ የሆኑ ወገኖች በአስቸኳይ በሕግ ጥላ ስር ውለው አስተማሪ እርምጃ እንዲወሰድም ፓርቲው ጠይቋል። የሰዓት እላፊ ለተጣለበት የጋምቤላ ክልል አዲስ የሰላምና ጸጥታ ቢሮ ኃላፊ ተሾመ። የጋምቤላ ክልል ምክር ቤት መደበኛ ጉባኤውን ትላንት ቅዳሜ ሲያጠናቅቅ አቶ ቾልኩን የሰላምና የጸጥታ ጉዳዮች ቢሮ ኃላፊ ሆነው መሾማቸውን የክልሉ የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት አስታውቋል። ካለፈው ሐምሌ 2014 ጀምሮ የክልሉ የሰላምና የጸጥታ ቢሮ ኃላፊ የነበሩት አቶ ቸንኮት ቾች ለምን ከኃላፊነታቸው እንደተነሱ የተሰጠ ማብራሪያ የለም። በክልሉ የሰላምና ጸጥታ ቢሮ ኃላፊ ላይ ሹም ሽረ የተደረገው በጋምቤላ ክልል የተለያዩ ወረዳዎች በተፈጠረ ግጭት ምክንያት የሰዓት እላፊ ከተጣለ ከአስር ቀናት ገድማ በኋላ መሆኑ ነው። ከሐምሌ 12 ቀን ጀምሮ በጋምቤላ ክልል በተጣለው የሰዓት እላፊ ከጸጥታ አስከባሪዎች በስተቀር ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ማንኛውም ተሽከርካሪም ሆነ ሰው መንቀሳቀስ አይችልም። የክልሉ መንግስት በተከሰተው የጸጥታ ችግር ምክንያት ሰዎች መገደላቸውንና ንብረት መውደሙን አረጋግጧል። የኢትዮጵያ ሰብአዊ መብቶች ኮሚሽን የአካባቢውን ነዋሪዎች በማነጋገር ባለፈው ሳምንት ባወጣው መግለጫ በግንቦት ወር በኢታንግ ልዩ ወረዳ በተወቃቹ ሰብስክራይብ ላይክ ሼር አድርጉልን ሪዎች መካከለ የተነሳ ለመግባባት በፍጥነት ወደ ብሔርን መሰረት ያደረገ ውጥረት እንደተሽጋግር አስተውቆ ነበር። በኢታንግ ልዩ ወረዳ ጋምቤላ ጎግ ወረዳና በጋምቤላ ከተማ የተለያየ ብሔር አባላት የሆኑ ታጣቂ ቡድኖች ጥቃት መፈጸማቸውን የገለጸው ኮሚሽኑ በርካታ ሲቪል ሰዎች መገደላቸውንና መጎዳታቸውን አስታውቋል። በጥቃቱ ሰላማዊ ሰዎች መፈናቀላቸውንና ንብረት መውደሙን የገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ነዋሪዎች በአንዳንድ አካባቢዎች ያሉ መንደሮች ሙሉ በሙሉ በሚባል ደረጃ የወደሙ መሆናቸውን እንደተናገሩ ገልጾ ነበር። የምዕራብ አፍሪካ ሀገራት መሪዎች የኒጀር ወታደሮች ስልጣን መልሰው እንዲያስረክቡ አንድ ሳምንት ሰጡ። አልበለዚያ መፈንቅለ መንግስት የፈጸሙ ወታደሮች ላይ የኃይል እርምጃ ሊወስዱ እንደሚችሉ ዝተዋል። 15 አባላት ያሉት የምዕራብ አፍሪካ ሀገሮች የኢኮኖሚ ማህበረሰብ ወይም ኤኮዋስ በመፈንቅለ መንግስት ለእስር የተዳረጉት ፕሬዝደንት መሐመዱ ባዙም በአፋጣኝ ተለቀው ወደ ስልጣናቸው እንዲመለሱ አሳስበዋል። በመፈንቅለ መንግስት ስልጣን የጨበጡት ወታደሮች በአንድ ሳምንት ውስጥ የታዘዙትን ካልፈጸሙ ኤኮዋስ በኒጀር
ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ ማናቸውንም አስፈላጊ እርምጃዎች እንደሚወስድ አስጠንቅቋል። የኤኮዋስ መሪዎች በናይጄሪያ አቡጃ ዛሬ እሁድ ካካሄዱት አስቸኳይ ስብሰባ በኋላ ባወጡ መግለጫ ሊወሰድ የሚችለው እርምጃ ኃይል ሊጨምር እንደሚችል አስታውቀዋል። ለዚህም የኤኮዋስ አባል አገራት የመከላከያ ሚኒስትሮች በቅርቡ ይሰበሰባሉ። የኤኮዋስ ጠጠር ያለ ማስጠንቀቂያ የተደመጠው በኒጀር መፈንቅለ መንግስት የፈጸሙ ወታደሮች ደጋፊዎች በዋና ከተማዋ ኒያሜ ሰልፍ ባደረጉበት ዕለት ነው። የሩሲያን ሰንደቅ ዓላማ እያውለበለቡ በኒያሜ ጎዳናዎች የተዘዋወሩ ሰልፈኞች የፕሬዝደንት ቭላድሚር ፑቲንን ስም እየጠሩ ሲያሞግሱ ፈረንሳይን ማውገዛቸውን አሶሺየትድ ፕሬስ ዘግቧል። ሰልፈኞቹ በኒያሜ የሚገኘው የፈረንሳይ ኤምባሲን በር በእሳት ለኩሰዋል። ፕሬዝደንት ኤማኑኤል ማክሮ በፈረንሳይና በጥቅሟ ላይ የሚፈጸም ማንኛውንም ጥቃት እንደማይታገሱ በጽፈት ቤታቸው በኩል ባወጡት መግለጫ አስጠንቅቀዋል። ይህ ዶይቸ ቬለ ነው። በፖለቲካ ቀውስ የምትታመሰውን ሄቲን ለማረጋጋት የሚያስፈልገውን ዓለም አቀፍ ኃይል ለመምራት ዝግጁ መሆኗን ኬንያ አስታወቀች። የኬንያ ውጭ ጉዳይ ሚኒስትር አልፍሬድ ሙቱዋ ትላንት ቅዳሜ ባወጡት መግለጫ የሄቲን ፖሊስ ለማሰልጠንና ለማገዝ እንደዚሁም ቁልፍ ተቋማትን ለመጠበቅ 1000 የፖሊስ መኮንኖች ለማዝመት አገራቸው ዝግጁ መሆኗን አስታውቀዋል። የሄቲ ፕሬዝደንት የነበሩት ዣቫኔል ሞይስ ከሁለት ዓመታት በፊት በመኖሪያ ቤታቸው ከተገደሉ በኋላ ቀድሞም መረጋጋት የራቃት ድሃዋ አገራቸው ወደ ለየለቀው ውስጥ ገብታለች። ከሄቲ ዋና ከተማ ፖርት ኦ ፕሪንስ 80% አካባቢ በወሮ በሎች ቁጥጥር ስር የወደቀ ሲሆን እገታና ዘረፋን የመሳሰሉ ኃይለኛ ወንጀሎች ተንሰራፍተዋል። የሄቲ ጠቅላይ ሚኒስትር ኤሪየል ሄንሪ እና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለአንድ ዓመት ያክል የአገሪቱን ፖሊስ ለመደገፍ ዓለም አቀፍ እገዛ ቢጠይቁም ፈቃደኛ የሆነ አገር እስካሁን አልተገኘም። ትላንት ቅዳሜ ግን ኬንያ ወደ ሄቲ ሊዘምት የሚችል ከተለያዩ ሀገሮች የሚውጣጣ ኃይልን ለመምራት ፈቃደኛ መሆኗን ውጭ ጉዳይ ሚኒስትሯ አልፍሬድ ሙቶ አስታውቀዋል። ይሁንና ወደ ሄቲ ሊዘምት የሚችል ኃይል ከተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት ይሁንታ ማግኘት ይኖርበታል። የፕሬዝደንት ዊሊያም ሩቶ መንግስት ፍላጎት በኬንያ ተቋማት መደገፍ አለበት። የኬንያው ፕሬዝደንት ዊሊያም ሩቶ ትላንት ቅዳሜ ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በስልክ ተነጋግረው ነበር። የሩሲያው ፕሬዝደንት ቭላድሚር ፑቲን የአፍሪካ መሪዎች ያቀረቡት እቅድ ከዩክሬን ጋር ለሚደረግ የሰላም ድርድር መሰረት ሊሆን እንደሚችል ተናገሩ። ባለፈው አርብ ከአፍሪካ መሪዎች ጋር በሴንት ፒተርስበርግ ከተማ ተገናኝተው የተነጋገሩት ፑቲን ትላንት ቅዳሜ ለጋዜጠኞች በሰጡት መግለጫ የዩክሬን ጥቃት እቅዱን ተግባራዊ ለማድረግ ፈተና እንደሆነ ገልጸዋል። የደቡብ አፍሪካ፣ ግብጽ፣ ሴኔጋል፣ ኮንጎ፣ ኮሞሮስ፣ ዛምቢያ እና ዩጋንዳ ልዑካን 10 ነጥቦች ያካተተ ምክረ ሀሳብ ለዩክሬንና ለሩሲያ ያቀረቡት ባለፈው ሰኔ ነበር። በደቡብ አፍሪካው ፕሬዝደንት ሲሪል ራማፖሳ የተመራው ልዑካን ቡድን በሩሲያና በዩክሬን መካከል የሚደረገው ውጊያ ቆሞ በአስቸኳይ ድርድር እንዲጀመር ጠይቋል። የአፍሪካ መሪዎች በዩክሬንና በሩሲያ መካከል የሚደረግ ድርድር መተማመንን በሚገነቡ እርምጃዎች ሊጀመር እንደሚችል ሐሳብ አቅርበው ነበር። በመሪዎቹ ምክረ ሐሳብ መሰረት ግጭት የማቆም ስምምነት እንደዚሁም በሩሲያና በምዕራባውያን ድርድር በተመሳሳይ ወቅት ሊከናወኑ ይችላሉ። በምክረ ሐሳቡ ከተካተቱ ጉዳዮች አንዱ የተኩስ አቁም መሆኑን ያስታወሱት ቭላድሚር ፑቲን ነገር ግን የዩክሬን ጦር በማጥቃት ላይ ነው፣ ጥቃት እየተፈጸመብን ተኩስ ማቆም አንችልም ሲሉ ተናግረዋል። ፑቲን በሩሲያና በዩክሬን መካከል ሊደረግ የሚችል የሰላም ንግግር መንግስታቸው ውድቅ እንደማያደርግ ቢገልጹም በቅድሚያ ግን በሁለቱ መካከል ስምምነት ሊኖር እንደሚገባ ጠቁመዋል። ፕሬዚደንት ቮሎዶሚር ዜሌንስኪ ግን ሩሲያ የዩክሬንን 1/5 ግዛት እንድትቆጣጠር እድል የሚሰጣትን የተኩስ አቁም እንደማይቀበሉ አስታውቀዋል። በሰሜን ምዕራብ ፓኪስታን አንድ አክራሪ እስላማዊ የፖለቲካ ፓርቲ ስብሰባ ላይ የተጣለ ቦምብ ፈንድቶ በትንሹ 39 ሰዎች ሲገደሉ በርካቶች ቆሰሉ። የቦምብ ጥቃቱ የተፈጸመው ከ400 በላይ የፓርቲው አባላትና ደጋፊዎች ፓኪስታን ከአፍጋኒስታን በምትዋሰንበት ድንበር አቅራቢያ በምትገኘው ካር የተባለች ከተማ በተሰበሰቡበት ወቅት እንደነበር የፈረንሳይ ዜና አገልግሎት ዘግቧል። የአካባቢው ባለስልጣናት በጥቃቱ 39 ሰዎች መገደላቸውንና 123 መቁሰላቸውን ለፈረንሳይ ዜና አገልግሎት አረጋግጠዋል። ለጥቃቱ እስካሁን ኃላፊነት የወሰደ ወገን የለም። ነገር ግን ራሱን እስላማዊ መንግስት ብሎ የሚጠራው ታጣቂ ቡድን በፓርቲው ላይ ከዚህ ቀደም ተመሳሳይ ጥቃት ፈጽሞ ያውቃል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ
በጉራጌ ዞን ምስራቅ መስቃን ወረዳ ሰሜን ዲዳ ቀበሌ ትላንት ቅዳሜ ገበያ በሚሄዱ ሰዎች ላይ በተከፈተ የተኩስ ሩምታ 8 ሰዎች መገደላቸውን ቦጎት ለጉራጌ አንድነትና ፍትህ ፓርቲ ገለጸ። ፓርቲው በምስራቅ መስቃንና ማረቆ አካባቢዎች ዳግም ባግረሸው ግጭት ባለፉት 10 ቀናት ብቻ 18 ሰዎች መገደላቸውን አስታውቋል። የሰዓት እላፊ ለተጣለበት የጋምቤላ ክልል አዲስ የሰላምና ጸጥታ ቢሮ ኃላፊ ተሾመ። የጋምቤላ ክልል ምክር ቤት መደበኛ ጉባኤውን ትላንት ቅዳሜ ሲያጠናቅቅ አቶ ቾልኩን የሰላምና ጸጥታ ጉዳዮች ቢሮ ኃላፊ ሆነው መሸማቸውን የክልሉ የመንግስት ኮሙኒኬሽን ጉዳይ ጽህፈት ቤት አስታውቋል። የምዕራብ አፍሪካ ሀገራት መሪዎች የኒጀር ወታደሮች ስልጣን መልሰው እንዲያስረክቡ አንድ ሳምንት ሰጡ። በፖለቲካ ቀውስ የምትታመሰው ሄይቲን ለማረጋጋት የሚያስፈልገውን ዓለም አቀፍ ኃይል ለመምራት ዝግጁ መሆኗን ኬንያ አስታወቀች። ዜናው በዚያው አበቃ። ጤና ይስጥልኝ።